ታች ድረስ በመውረድ አቅማችን በፈቀደው ሁሉ በስፋት እናስተምራለን። ከልዩነት ይልቅ አንድነትን በማስቀደም የሚያግባቡንና የጋራችን የሆኑ ጉዳዮችን ማዕከል በማድረግና በመመካከር ከእስላማዊ አንድነት በተጨማሪ ለሀገራዊ አንድነት ጠንክረን እንሰራለን። በተቃራኒው ልዩነት ላይ አተኩሮ የሚንቀሳቀሱ ወገኖቻችን ካሉ በፍቅር በእስላማዊና በወንድማዊ ስሜት ወደ አንድነት ጎዳና እንድመለሱ እንመክራለን። በጥበብም ጥሪ እናደርግላቸዋለን። የኢትዮጵያ እስልምና ጉዳይ ምክር ቤት ወይም መጅሊስ ኢትዮጵያውያን ሙስሊሞችን በሚመጥን ከህዝቡ የተጣለበትን ኃላፊነትን በብቃት መወጣት በሚያስችለው ቁመናና ያለ ቡድናዊ ወገንተኝነት ኢትዮጵያውያን ሙስሊሞችን በሙሉ በቅንነት በታማኝነት የሚያገለግል ህዝባዊ ተቋም ሆኖ እንዲደራጅ የሀገራችን የህግ ማዕቀፎችና አበይት ፖሊሲዎችን የያዙትን ትሩፋቶች እስከ ጥግ ድረስ እንድንጠቀም በሚያስችለው መልኩ እንዲቋቋም የምጠበቅብንን ሙሉ ድጋፍ እንሰጣለን። ህዝበ ሙስሊሙን ከልዩነትና መናቆር አውጥቶ አንድነቱንና ትብብሩን ማጠናከር እስላማዊ ግዴታችን መሆኑን በመረዳት አቅማችን መጠን ሁሉ በእስላማዊ መርህና የህዝባችንን ፍላጎትና ህልውናን መጠበቅን መሰረት በማድረግ የየበኩላችንን እንወጣለን። ወደ ፍቅር፣ ወደ መተሳሰብ እየሄደ ባለበት ተጨባጭ ውስጥ የተለያየ የፖለቲካ ፍላጎትና ጥቅምን ለማስከበር ሲባል በቤተ እምነቶች፣ በሰው በብሔር በመሰል ጉዳዮች እየተፈጠሩ ያሉት ግጭቶች ሙስሊም ማህበረሰብ እንደ ሙስሊም እነዚህ ግጭቶች አገርን የማይጠቅሙ ህዝብን የማይጠቅሙ እምነቶችን የማይጠቅሙ ተግባራቶች ናቸው። በየትኛውም እምነትና በየትኛውም ሰብአዊ ሰውነት የሚወገዙ ተግባራቶች ናቸው። ሰውን መግደልን የሚደግፍ፣ ሰውን ማፈናቀልና ማሸማቀቅን የሚደግፍ፣ አንዱ በብሔር አንዱን ለማጥቃት የሚደግፍ ምንም አይነት እምነታዊም ሰዋዊ መርህ የለምና ይሄ ተግባር በትክክል ለማጥፋት ብቻ የሚሄድ ተግባር ነው። ይሄንን ደግሞ እምነቶች እንደ እምነት፣ ሰዎች እንደ ሰውነት የሚቃወሙት ተግባር ስለሆነ ዛሬ በተለይ በኢትዮጵያ ሶማሌ፣ ጅጅጋ አካባቢ እየተስተዋሉ ያሉት ሌሎችም ቦታዎች ላይ የሚንጸባረቁት ተግባራቶች በተለይ ቤተ እምነቶችን መሰረት ያደረጉና በእምነት በብሔር እየተለያዩ የሚደረጉት ተግባራቶች በጣም የተወገዙ ሊፈጸሙ የማይገባቸው ተግባራቶች ናቸው። አላንድነት እንቅስቃሴ የለም። አላንድነት ሰላም የለም። አላንድነት ልማት የለም። አላንድነት እድገት የለም። የይኩላ መፍለቂያው አልሐምዱሊላህ በልፊ ለይ ወለያም ያገናኘን ጌታ በአማን መጅሊስ የሚባል አሰባሳቢ የሙእሚኖች ብቸኛ ድርጅት አለ። ይሄ ድርጅት እንዴት አድርገን ነው የምንደረጀው? ሃይማኖቱን መምራት ያለባቸው እነማን ናቸው? እንዴት ያሉ ሰው ናቸው? ልማቱን አስተዳደሩ መምራት የሚገባቸው እንዴት ያሉ ሰዎች ናቸው? መጅሊሱ እንዴት ሆኖ ህዝባዊ ሊሆን ይችላል? ሁሉ ዘንድ ተቀባይነት ያለው መጅሊስ እንዴት መሆን ይችላል? እንደዚህ ያለ መጅሊስ በምን መልክ ነው? ምን ብናደርግ ነው የሚል ሀሳብ የቀደምት ሙእሚኖች ዘሩት በአግባቡ አሕመድ ሙሐበቡ አሰልጠኗቸው። አመራር ላይ ያሉ ወንድሞቻችን እንደይሁም ፖሊሶች፣ ደህንነቶች፣ ለአገር አሳቢ ኃላፊ የሆኑ ሁሉ ከራሳቸው ህዝብን እንዳስቀድሞ ችግርን ተህዝብ ላይ ተሀገር ላይ ተመፈጠሩ በፊት እንዲከላከሉ የተፈጠረ እንደው ደግሞ ተመስፋፋቱ በፊት ተመጠናከሩ በፊት ክፉ ነገር ክፉ አደጋ ተማድረሱ በፊት የሚቃጭበትን የሚባረርበትን የሚከላከሉበትን መንገድ እንዲቀይሱ ሰፊውን ህዝብ፣ ወላጆች፣ አስተማሪዎች፣ ተማሪዎች፣ ወጣቶች፣ አዛውንቶች፣ ሴቶች ልባዊ ሁነው አንድ ሁነው ተባብረው ሐሳብን ተለዋውጠው ችግርን ተመካከላቸው እንዲያወጡ ልዩነትን እንዲያባርሩ ችግር እንዳይፈጠር እንዲጠነቀቁ እባካችሁ አላህ ይገዛችሁ ተበራቱ ማለት እፈልጋለሁ። ማንኛውም ሰው ችግር ሊደርስበት አይገባም። ሊሰደብ፣ ሊወገዝ፣ ሊዋረድ የሰው ልጅ አይገባውም። እንደ ይሁድ ይቆሰልም ደግሞ
ሊደማ ሊገደል አይገባውም። ዛሬ በሶማሌም ሆነ በኦሮሚያ በሌላም አካባቢዎች የሚከሰቱትን ችግሮች የሚመለከተው አካል በአስቸኳይ መፍትሄ እንዲሰጣቸው መልእክታችንን እናስተላልፋለን። ችግር ለችግር መዳረግ ከኑሯቸው እንዲፈናቀሉ በማድረግ ሕፃናትን፣ እናቶችን፣ አዛውንትን፣ እናት ነፍሰ ጡሮችን፣ ሌሎችንም እንደዚህ አይነት ችግር መፍጠር በትልቁ አጥያት ነው። አንድን የሰው ሕይወት ያጠፋ ሰው የዓለምን ሕዝብ ሕይወት እንዳጠፋ ይቆጠራል። ስለዚህ ወንጀሉም እጅግ በጣም ከባድ ነው፣ በእምነታችንም በጣም የተከለከለ ነው። የዚህ አይነት ሁኔታ የሚያራምዱ ሰዎች የዚህን አይነት ሁኔታ እያራመዱ ያሉ ሰዎች ከድርጊታቸው እንዲቆጠቡ